ዘመኑላቹ አለ ኢትዮጵያውያን የለቱን አንኳር ወሪዎቻችንን ለ እናንተ በዛሪው መረጃችን በሰሜን ኢትዮፕያ ድርቅ ሚሊዮኖች ላይ አደጋ አጋልጧል ስለመባሉ በአፋር ከግማሽ በመቶ በላይ ህፃናት ትምህርት ገበታቸው ላይ አይደለም ስለመባሉ እንዲሁም የሰሜን ኢትዮፕያ ጦርነት እንዲቆም የሰላም ስምምነት ከተፈረመ አመት ሲደፍን በኦሮሚያ በአማራ ግጭት እንዲቆም ተጠየቀ የሰዎች መታገት ተባብሷል የመንግስት አትኩሮት ግን እምብዛም ነው ተባለ የሚሉት ዜናዎቻችን ውስጥ ይገኛሉ አብራችን ቆዩ ድርቅ በሰሜን ኢትዮጵያ የመንግስታቱ ድርጅት በሰሜን ኢትዮጵያ ድርቅ አምስት ሚሊየን ገደማ ዜጎችን ለጉዳት አጋልጧል አለ በአፋር ደግሞ ትምህርት ቤት እንዲያቀኑ ከሚጠበቁ ህጻናት ከግማሽ የሚልቁት አልተመለሱም በታጣቂዎችና በመንግስት ኃይሎች መካከል የተለኮሰው ግጭት እንደቀጠለ በሚዘገብበት አማራ ክልል ከ ሚሊዮን በላይ ዜጎች በድርቅ መሰል ሁኔታ ተጽዕኖ ስር ወድቀዋል ያለው የተባበሩ መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ከግብርና የተገኘው ምርት ዝቅ ያለ እንደሆነ ከገለጸ በኋላ በክልሉ የእርሻ ስራ ግብአቶች እጥረት የበሽታ መስፋፋትና በግጭቶች ምክንያት የግብርና ስራ መቋረጥ ለምግብ እጥረት አስተዋጽኦ አድርጓል ብሏል። በተጠናቀቀው ፈረንጆች የጥቅምት ወር በክልሉ አንዳንድ ስፍራዎች የጸጥታ መሻሻል በመታየቱ እርዳታ ለፈላጊዎች ለማድረስ በአንጻራዊነት ሻል ያለ እድል እንደነበረ ያስታወቀው የእርዳታ ማስተባበሪያ ቢሮ ሪፖርቱ አሁን ግን በተለያይም በተለይም በገጠራማ አካባቢዎች ለመድረስ ተጨማሪ ቅኝት ያሻል ሲል አክሏል በሌላ በኩል በትግራይ ክልል ሁለት ሚሊዮን ገደማ ሰዎች በምግብ ቀውስ ውስጥ ናቸው ይላል ቢሮ እንደ ቢሮ ከሆነ በክልሉ ዝቅ ያለው የመህረ ምርት የሚጠበቅ ሲሆን ይህንን በክልሉ የምግብ ክምችት ቶሎ እንዲያሽቆሎቆል በር ይከፍታል ማህበረሰባት በምግብ ራሳቸውን እንዲችሉ የግብርና ስራ ድጋፍ ያስፈልጋል ያለው የመንግስታቱ ድርጅት አሁን ግን ህይወት አድን የምግብ ድጋፍ ቀዳሚ ትኩረት የሚሻ ጉዳይ መሆኑን ያስረዳል በክልሉ በቂ ድጋፍ የማይደረግ ከሆነ የሰው ምግብና የእንስሳ መኖ እጥረት በማስከተል አሉታዊ ተጽዕኖ ሊበረታ ይችላል ሲልም አስጠንቅቋል በሰሜን ምስራቅ አፋር ክልል የምግብ እጥረት እና የንጥረ ምግብ ጉድለት ከፍ ማለቱ ታይቷል እንደ እርዳታ ማስተባበሪያ ቢሮ ገለጻ በክልሉ ግጭት ጠባሳ ባሳረፈባቸው 15 ወረዳዎች የሚገኙ ከ600 ሺህ የሚልቁ ግለሰቦች ለእርዳታ ድጋፍ የተመረጡ ሲሆን ከነዚህም መካከል ከ100 ሺህ የሚበልጡ ህጻናት ናቸው በዚህም የትምህርት አመት ትምህርት ቤት ይቀመጣሉ ተብለው ይጠበቁ ከነበረው ከ200 ሺህ በላይ ህጻናት መካከል ግማሾቹ እንኳን የትምርት ገበታ ላይ አይደሉም ያለው የቢሮ መግለጫ ለዚህ የመማሪያ ቁሳቁሶች እጥረት እንዲሁም ተማሪዎቹ ወደ ትምህርት ቤት ገበታ ለመመለስ በቂ ዘመቻ ያለመደረጉ ምክንያት ናቸው ብሏል የኢትዮጵያ መንግስት በመስከረም እና በጥቅምት ወራት 3.6 ሚሊዮን ለሚጠጉ ዜጎች እርዳታ አከፋፍሏል ያለው የመንግስታቱ ድርጅት አገሪቱ ውስጥ እርዳታ ላዳረሳቸው ያሰብኩት ሰዎች ቁጥር ከ20 ሚሊዮን ይልቃሉ ይላል ይህንን ግቡን ለማሳካት አራት ቢሊዮን ዶላር ገደማ ቢያስፈልገውም እየተገባደደ ባለው የፈረንጆች አመት ማግኘት የቻለው ገንዘብ ድጋፍ ግን ከሚፈለገው ሲሶ ያህል ብቻ ነው በቀጣይ መረጃችን የፕሪቶሪያ ስምነት አንደኛ ዓመትን ይመለከታል የፕሪቶሪያ የሰላም ስምምነት አንደኛ አመት ምክንያት በማድረግ የተለያዩ ሀገራት መግለጫ ሰጡ በመግለጫቸው በትግራይ እየታየውን መሻሻል ያበረታቱት በኦሮሚያ ና በአማራ ደም መፍሰስ መቀጠሉ ግን ያሳስበናል ብለዋል ብሪታንያ፣ ጃፓን ካናዳ አውስትራሊያ ኒውዚላንድ እና ሌሎች አምስት የአውሮፓ ሀገራት በኤምባሲዎቻቸው ና በቆንስላ ጽፈት ቤቶቻቸው በኩል በጋራ ባወጡት መግለጫ የሰላም ስምምነት ተፈርሞ በትግራይ ክልል አፈሙዞዎቹን ዝም ማሰኘት መቻሉን እጅግ ከፍተኛ አዎንታዋዊ እርምጃ ቢሆኑም በአማራና በኦሮሚያ ክልሎች ግጭት መቀጠሉ አሳሳቢ ነው ብለዋል በመግለጫቸው የተካተቱት አምስት የአውሮፓ ሀገራት ስዊድን ፊንላንድ ኖርዌ ዴንማርክ ና ኔዘርላንድ ናቸው ከሰላም ስምምነቱ በኋላ ሁሉም ወገኖች ያሳዩት በጎ እርምጃ እናደንቃለን ያሉት ሀገራት ስምምነቱ የጥይት ድምፅ ከትግራይ እንዲቆም ከማስቻሉ በዘለለ በክልሉ መደበኛ ህይወት እንዲመለስ መሰረት ጥሏል ሲሉ ጨምረዋል ለሁሉም ዜጎች የሚደርስ ሰላም ለመጠበቅ ለማዝለቅ እና እውን ለማድረግ ገና ብዙ መስራት እንዳለበት እናውቃለን ያሉት የአገራቱ መግለጫ ከነዚህ ገና መሰራት አለባቸው ካሏቸው ክንውኖች መካከል ትጥቅ ማስፈታት ብሔራዊ ምክክር የኤርትራና ከመንግስት ውጭ ያሉ ኃይሎች ከያዟቸው ስፍራዎች መውጣት እንዲሁም የአገራት ውስጥ ተፈናቃዮች ወደ ቀያቸው መመለስ ይገኙበታል ብለዋል ኢትዮጵያ ከአውዳሚው ጦርነት ታገግም ዘንድ ከመንግስት ከትግራይ ጊዜያዊ አስተዳደር እንዲሁም ከሲቪል ማህበረሰብ ጋር እየሰራ ነው ብለዋል ይሁንና በአገሪቱ ሁለት ትልልቅ ክልሎች ኦሮሚያና አማራ ግጭቶች አሁንም መቀጠላቸውን በበርካታ ስፍራዎች የሰብአዊ መብቶች ጥሰት ሲቀንስ ያለመታየቱ እጅግ የሚረብሽ ነው ሲሉም አገራቱ በጋራ መግለጫቸው ጠቅሰው በትግራይ የታየውን የሰላም መመለስ ጥሩ ምሳሌ ሊሆን እንደሚችል አውስተዋል ሁሉም ተፋላሚ ኃይሎች ሰላማዊ ዜጎች እንዲጠብቁ ጥላትነትን እንዲያቆሙ እንዲሁም በሁሉ ማካታችው ውይይት ልዩነታቸውን እንዲቀርፉ ጥሪ አቅርበዋል የዛሬ አመት በደቡብ አፍሪካ ተፈርሞ የፌዴራል መንግስትና የትግራይ ኃይሎች ወደ መቀራረብ ያመጣውን ስምነት በትግራይ ሰላም በማውረድ ብዙ ቢወደስም በክልሉ አሁኑም ሁኔታዎች ቀደም ወደ ነበረበት አልተመለሱም የመልሶ ግንባታ እንብዛም እየተከናወነ አይደለም ወደ ቀያቸው መመለስ ያልቻሉ ተፈናቃዮች ችግርም አልተመለሰም እየተባለ ይዘገባል የመብት ተሟጋች ቡድን ሂማን ራይት ዋች በበኩሉ እለቱን አስመልክቶ ባወጣው መግለጫ የስምምነቱ መፈረም አንደኛ ዓመት በሚታወስበት ወቅት በደሎች ቀጥለዋል ጥፋተኞች ግን ለፍርድ ሲቀርቡ አይታይም ብለዋል አለም አቀፍ ማህበረሰብ ትኩረቱን ኢትዮጵያ ውስጥ ይፈጸማል ላላቸው ግፎች ላይ እንዳያነሳ ተማጽኗል የሰዎች እገታ መባባስ የኢትዮጵያውያንና እና የውጭ ሀገራት ዜጎች በታጣቂዎች መታገት ቢባባስም መንግስት ለጉዳዩ በቅያት ኩሮት ሰጥቶ መላ እያበጀለት አይደለም ሲል ገለልተኛ የሰብአዊ መብቶች ጉባኤ ኢሰመጎ ከሰሰ ኢሰመጎ በጉዳዩ ላባወጣቸው መግለጫ የሰላማዊ ሰዎች መታገር ከጊዜ ወደ ጊዜ እየጨመረ ሂዷል ይህም የሰብአዊ መብት ጥሰት አንዱ መገለጫ ነው ብሏል መንግስት እንዲወጣቸው ከሚጠበቅበት ሀላፊነቶች አንዱ የሰላማዊ ዜጎች ደህንነት መጠበቅ ቢሆንም በተለያዩ ቡድኖች ተይዘው ማንነታቸውን በሚያዋረድ አኳሆን የሚያዙ ወይም ጥቃት የሚደርስባቸው ሰዎች ቁጥር መበራከት ይህንን ኃላፊነት በአግባቡ እየተወጣ እንዳልሆነ ማሳየ ነው ሲል ኢሰማጎ ኮነነ ከቦታ ቦታ በነፃነት መንቀሳቀስ አዳጋች ሁኗል ያለው ኢሰመጎ መግለጫውን እገታ በተደጋጋሚ የሚፈጸምባቸው ስፍራዎች የሚታወቁ ቢሆኑም ዘላቃዊ መፍትሄ ለማበጀት ግን አልተቻለም ብሏል ከዚህም የተነሳ በእነዚህ ስፍራዎች የሚኖሩ ወይም የሚንቀሳቀሱ በርካቶች የሰርክ ኑሯቸውን በስጋት የታጀበ ሁኗል ህይወት ማጣትን ጨምሮ ጥቃትን ማስተናገድ የተለመደ ሁኗል ተብሏል የፌዴራል መንግስት አሳሳቢ ለሆነው የዜጎችና የውጭ ሀገራት ሰዎች መታገድ ተመጣጣኝ የሆነ ትኩረት መስጠት እንዳለበት ከማሳሰብ በዘለለ ኢሰማጎ ኢትዮጵያ ሰዎች አስገድዶ የመሰወር ጥፋቶችን ለመከላከል የወጡ አለም አቀፍ ህግጋት እንድታጸድቅ ጥያቄ አቅርቧል ኢሰመጎ ከሰላማዊ ሰዎች መታገት ጋራ በተገናኘ የሚጠበቅበት ስራ እያከናወነ አይደለም ሲል የተቸው ሌላኛው ተቋም የኦሮሚያ ክልላዊ መንግስት ሲሆን በተለይም የክልሉና የፌዴራል የጸጥታ ኃይሎች በተለይም የሰዎች መታገት በተደጋጋሚ ሪፖርት በሚደረግባቸው በኦሮሚያ ምስራቅ ሸዋ ና ሰሜን ሸዋ ዞኖች ህግ በተከተለ አግባብነት አጋቾች እንዲያስለቅቅ ጥሪ አቅርቧል የአውሮፓ የፊልም ፌስቲቫል በአዲስ አበባ ልዩ ልዩ ሽልማቶችን የተጎናጸፉ 22 የአውሮፓ ፊልሞችን እንዲሁም ስምንት የኢትዮጵያ አጫጭር ፊልሞችን ለእይታ የሚያበቃ ፌስቲቫል በአዲስ አበባ ተከፍቷል ፊልሞቹም በከተማ ውስጥ በሚገኙ አምስት አዳራሾች ለእይታ የሚቀርቡ ሲሆን የመግቢያ ዋጋ አይከፈልባቸውም ተብሏል ፌስቲቫሉ የተከፈተው በብሔራዊ ቲያትር አዳራሽ ለእይታ በበቃው ና በርካታ አለማቀፍ አቀፍ ሽልማቶችን ለመቀዳጀት በቻለው ስኩል ገርልስ የተባለው የስፔን ፊልም ሲሆን የመግቢያ ግብዣውም የቀረበላቸው ታዳሚዎች ብቻ ፊልሙን የመመልከት እድል አግኝተዋል ካርሱም በመቀጠል ግን በአሊያንስ ኢትዮ ፍራንሲስ በጣልያን የባህል ኢንስቲቱዩት በጎቴ ኢንስቲቱዩት በሊሴ ገብረ ማርያም ትምህርት ቤት ለእይታ የሚቀርቡ ፊልሞች ልቦለት ታሪኮች ዘጋቢ ታሪኮች እና አንሜሽንን ያካተቱ ናቸው ፊልሞቹም ከ2 1 የአውሮፓ ህብረት አባላት ሀገራት የተውጣጡ ሲሆኑ የህብረቱ አባላት ያልሆኑ ዩክሬን በተጋባዥ እንግዶች አንድ ፊልም ታቀርባለች ስምንት በወጣትና በባለተስጦ ኢትዮጵያውያን የተሰሩ አጫጭር ፊልሞች በፌስቲቫሉ ላይ ከመቅረባቸው በተረፈ ሽልማት የሚያስገኙ አጫጭር ፊልሞች ውድድር ይጀምራሉ ታዋንን ፊልም ሰሪዎች እና አዘጋጆች ፊልሞቻቸውን ከማሳየት በተጨማሪ በጥያቄና መልስ ዝግጅት ላይ ይሳተፋሉ ተብሏል ፌስቲቫሉ ለሚቀጥሉት 17 ቀናት ለህዝብ ክፍት ይሆናል ለለቱ የነበሩን መረጃዎች እነዚህን ይመስሉ ነበር አብራችሁ ስለነበራችሁ ከልብ እናመሰግናለን ሰላም ሆኖ